በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚያዝያ 23 የሚከበረው የታላቁ ሰማዕት የቅዱስ ጊዮርጊስ ታሪክ እንደሚከተለው ይነበባል። መጽሐፈ ገድሉ እንደሚለው የሰማዕታት አለቃቸው አንድም ሞገሳቸው ታላቅና ክቡር ሰማዕት ቅዱስ ጊዮርጊስ ከሰባት ዓመታት ስቃይ በኋላ በዚች ቀን ተሰይፏል። ይህስ ጥንተ ነገሩ እንደምነው ቢሉ ቅዱሱ የተወለደው ከአባቱ ጽሮንቶስ ወይም አንስታሲዎስ፣ እናቱ ቴዎብስታ የድሮ ፋርስ ግዛት ወይም ፍልስጤም ልዳ ውስጥ ነው። የተባረኩ ወላጆቹ ክርስትናን ጠንቅቀው አስተምረውት አባቱ ይሞታል። ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ስልጣን እጅ ለማድረግ ሲሄድ የቢሩት የአሁኗ ቤይሩት ሊባኖስ ሰዎች ዘንዶ ወይም ዳራጎንን ሲያመልኩ አገኛቸው። እርሱ ግን የከተማውን ሕዝብ አስተምሮ አሳምኖ ድራጎኑን በፈጣሪ ኃይል ገድሎ መንገዱን ቀጥሏል። ቅዱስ ጊዮርጊስ ወደ ዱቪያኖስና ሰባ ነገስታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖት ይሰገድ ነበር። በዛች ሰዓት ድንግል ማርያም ወደ ሰማይቱ መጥታ መከራውንና ክብሩን ነገረችው። እርሱም በክርስቶስ ስም መሞት ምርጫው ነበርና ከመቤታችን ተባርኮ ወደ ምስክርነት አደባባይ ወይም አውደ ሰም ደረሰ። ከዚያም ለተከታታይ ሰባት ዓመታት ብዙ ጸዋትወ መከራዎችን ተቀበለ። ሶስት ጊዜ ሙቶ ተነሳ። ከሰው ልጅ የተፈጥሮ ትዕግስት በላይ የሆነ ስቃይን ስለ ቀናች ሃይማኖት ሲል በመቀበሉ የሰማዕታት አለቃቸው ፀሐይና የንጋት ኮከብ በሚል ይጠራል። ተውላጠ ጻማሁ ወሕማሙ ዘተላለ ሞገሰ ስሙ እንዲል መጽሐፍ። ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያሰቃዩት ኖረው በጽናቱ አሸነፋቸው። ሰባ ነገስታትን ከነሰራዊታቸው ከማሳፈሩን ባሻገርም በርካታ በመቶ ሺህ የሚቆጠሩ አይዛብን ማርኮ ለሰማዕትነት አበቃ። በዚህ የተበሳጩ ዱድያኖስም ኮከበ ፋርስ ቅዱስ ጊዮርጊስን እንዲቆራርጡ ታዘዘ። ወታደሮቹም ቅዱሱን ቆራርጠው በብረት ምጣድ ላይ ጠበሱት። ያለ ራህም አካሉን አሳረሩት። ቀጥለውም ፋጭተው አመድ አደረጉት። በአካባቢው ወደ ነበረው ትልቅ ተራራ ጫፍ ደብረ ይድራስ ወጥተውም በነፋስ በተኑት። ሀረድዎ ወገመድዎ ወዘረው ስጋሁ ከማዕመድ እንዲል። እነርሱም ይህንን ፈጽመው ዘወር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፎች ቅጠሎችና ድንጋዮች ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሑፍ ተገኘ። ወዲያው ግን ኃያል ሰማዕት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮችን አገኛቸውና በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መራቸው። ሰባው ነገስታት ግን አፈሩ። ከሰባት ዓመታት መከራ በኋላም በዚች ቀን ከብዙ ተአምራት ጋር ተሰይፎ ደም፣ ውሃና ወተት ከአንገቱ ፈሷል። ሰባት አክሊላትም ወርደውለታል። በ390ዎቹ አካባቢ ሰማዕት ከሆነ ከጥቂት ዓመታት በኋላ በዚያው በሀገሩ ደብር አንጸው አጽሙን አፍልሰው ቀድሰውታል። ቅዱሱ ሰማዕት ከሰማዕትነቱ በፊት ሆነ በኋላ ተአምረኛ ነው። በዘመኑም የክርስቲያኖችን ደም ሲያፈሱ ከነበሩት አራዊት ወይም ነገስታት መካከል አንዱ የሆነው ዲዮቅልጥያኖስ ርጉም የ47 ሚሊየን ክርስቲያኖችን ደም አፍስሶ ነበርና ፈጣሪው ደመ ሰማዕታትን የሚበቀልበት ጊዜ ደረሰ። በ305 ዓመተ ምህረት አካባቢ አረመኔው ንጉስ ለቅዱስ ጊዮርጊስ ቤተ ክርስቲያን ታምረኛነት ሰምቶ እንዲያፈርሱት ሰራዊት ላከ። የሰራዊቱ አለቃም ወደ ቤተ ክርስቲያኑ ገብቶ በቅዱስ ጊዮርጊስ ስዕል ላይ ተሳለቀ። ከፊቱ የነበረውን ቀንዲል በሰይፍ እመታለሁ ሲል ግን ቀንዲሉ ተገልጦ መሃል አናቱን መታው፣ እንደ እብድ ሆኖ ሞተ። ሰራዊቱም ሰምተው ወደ ንጉሱ ሸሸ። ይህን ሰምቶ የተበሳጨው ዲዮቅልጥያኖስ ራሱ ሊያፈርሰው ሄደ። ከቤተ ክርስቲያኑ በር ላይ ሲደርስ ሚካኤልና ገብርኤል አይኑን አጠፉት። እገባለሁ ሲል ቅዱስ ጊዮርጊስ ከላይ መረወውን ወይም ደወሉን ለቀቀበት። ራሱን ቢመታው ደነዘዘ። የብዙ ቅዱሳንን ደም የጠጣው ርጉም ንጉስ አብዶ ለሰባት ዓመታት ፍርፋሪ ሲለምን ኑሮ ሰይጣን ከገደል ጫፍ ወርውሮ ገድሎታል። አምላካችን እግዚአብሔር ከኃያሉ ሰማዕት ጽናትና ትዕግስት በረከት ይክፈለን። ወስብሐት ለእግዚአብሔር።